በጣም ወፍራም ነህ አይደል? መላጣ ከመሆን ይሻላል። እናስተልን የሞልቲሚዲያ ተከታታዮች ከሁሉ አስቀድሜ ዓለምን ያስጨነቀ ካለው የኮሮና ቫይረስ ሁላችንንም ይጠብቀናልለው ለሚዲያው አዲስ ለሆናችሁ በዚህ ሚዲያ የተለያዩ አዝናኝና አስተማሪ ፕሮግራሞች ይቀርባሉ። ጊዜታቸው የተለያዩ ግጥሞችና አጫጭር መጣጥፎች፣ ማህበራዊና ፖለቲካዊ ጉዳዮች፣ እነዚህ ጉዳዮችና ሌሎችም ጉዳዮች እያነሳን እንወያያለን እንማማራለን። በሚያዝናኑትም ደግሞ ፈታ እንላለን ማለት ነው። ከዚህ በተጨማሪ ደግሞ ህይወትን ቀለል ያደርጉ የሚችሉ ድርጊቶችን ወይም መገልገያ መሳሪያዎችን እናስተዋውቃለን። አጫጭር ስልጠናዎችን ለምሳሌ ቪዲዮ ኤዲቲንግ እና አኒሜሽን፣ የተለያዩ አካባቢዎችን እና ድንቅ ድንቅ የሆኑ ስራዎችን ለየት አድርገን እናቀርባለን። እንዲሁም አዳዲስ አጠር ያሉ ዜናዎችን እናቀርባለን። እነዚህ የፕሮግራም ይዘቶች ተወደዷቸው ሰብስክራይብ ያድርጉ፣ የደውላን መልእክት ይጫኑ። አዳዲስ ነገሮችን ስናወጣ አመጣችሁ። ዛሬ የምናወራው ስለ አሽሩካ እና ዮኒ ማኛ ጸብ ነው። እንደሚታወቀው አቧራው ጨሷል። አሽሩካ ዮኒ ማኛ ዩቲዩብን አዘግቶበታል። ያው በግል ሰድቦኛል፣ ክብሬን የሚያዋርድ ነገር አድርጎብኛል በሚል ለዩቲዩብ ቅሬታውን አቅርበው ዩቲዩብ ደግሞ ቅሬታውን በመቀበል የዮኒ ማኛን ዩቲዩብ ሰስፔንድ አድርጎታል። ይህ እንግዲህ ዮኒ ማኛ ስለ አሽሩካ ያቀረበውን ቪዲዮ በማስተካከልና ያንን ቪዲዮ ወይ በማንሳት ቅሬታውን በማቅረብ ድጋሚ ወደ ዩቲዩብ መመለስ ይችላል። ለዛም ለአንድ ወር ነው ሰስፔንድ የሚያደርጉበት። ምናልባት ደግሞ የትዊተር ገጽ አላቸው፣ እሱን ተከትሎ ደግሞ ኮምፕሌኑን አቅርቦ ነገሮችን በማስተካከል ከወር በፊትም መመለስ የሚችልበት አማራጭ አለ። ዞሮ ዞሮ ሁለቱ መካከል በተፈጠረው ቅሬታ ምክንያት አሽሩካ ባቀረበው ኮምፕሌን መሰረት የዩቲዩብ ቻናሉ የዮኒ ማኛ የዩቲዩብ ቻናል ሰስፔንድ ተደርጓል። እነዚህ ሰዎች በተለያየ ምክንያት ሲጎሳሰሙ የነበሩ ሰዎች ናቸው። እስኪ አሁን እኛ ደግሞ የአርት ችሎታችንን ተጠቅመን እነዚህ ሰዎች በአካል እንኳን ለመታረቅ ፈቃደኛ ባይሆኑ እኛ በአርት ችሎታችን ተጠቅመን ደግሞ እነዚህ ሰዎች እስቲ እናስታርቃቸው። የገቡበትን ቅሬታ ከግምት ውስጥ በማስገባት ሁለቱን ሰዎች እናገናኝና እርቅ እናውርድ። እስኪ አሽሩካ በእኔ በጣም ቅር ተሰኝቷል። ያው ቅሬታው ይገባኛል። ያው እኔ ያገኘሁትን ነገር ያው ነጭ ነጩን ነው የማወራው። በዛ ምክንያት አሽሩካን አገኘኋት እና ተገረኳት። ያው ሄድባለች እና ለዩቱብ አቀረበች። ዩቱብም ለጊዜው ዩቱብ ቻናሌ ሰስፔንድ አድርጎታል። አክቹዋሊ እኔ አሽሩካ በግል ምንም አይነት ቅሬታ የለኝም። ያስከፋውት ከሆነ ይቅርታ ጠይቃለሁ። በዚህ መሰረት እርቅ ቢወርድ ደስ ይለኛል። ማብሾ አብረን እንሰራለን። ያው እኔ እንዳልኩት እኔ ከዮኒ ማኛ ጋር ምንም አይነት ችግር የለብኝም። የፈለገውን መስራት ይችላል፣ የፈለገውን ነገር ማድረግ ይችላል። እኔ ግን በእኔ በግሌ ጉዳይ ላይ በስርዓት ሲመጣብኝ ወደኋላ አልልም እና ይህ ደግሞ ለማንም ለ
ሰዎችን ብንታች ብንትን ብንል ብንማማር መልካም ነው እና ሌላ ወደፊትም ቢሆን ሊሆን ማኛ ምመክረው አይዲያዎች ላይ ቢያተኩር ሀሳቦችን ቢተች ሀሳቦችን ቢያርቅና ቢያስተካክል ለእኛ ህዝብን የሚጠቅሙ ይሄ ነው እና ከዚህ አንጻር እኔ በግል ጉዳይ ላይ መሰዳደቡን አልፈልግም እና ዮኒ ማኛም ይህንን ስህተቱን ተቀብሎ ይቅርታ መጠየቁ በጣም ጥሩ ስራ ነው። አደንቀዋለሁ ለዚህ ጉዳይ እና ላለፈው ነገር ይቅርታ አድርጌለታለሁ። አብሽሮ አሹካ የይቅርታ እና የፍቅር ቻናል ስለሆነ ስለዚህ ይቅር ብያለሁ። አብረን መስራት እንችላለን። የሀገሬ ሰው ነው፣ የሀገሩ ልጅ ነኝ። ስለተከታተላችሁ እኛ አመሰግናለሁ። በሌላ የእርቅ ማዕድ እስክንገናኝ ድረስ መልካም ጊዜ።